እናመሰግናለን። እሺ እናመሰግናለን። ቤተልሄም ለፈርተሻል? ምንም ምክንያት አይደለም የምትፈሪበት። በቃ ያለሽ ነገር ታሳያለሽ፣ የሚነገርሽ ነገር ወስደሽ ትሻሻይበታለሽ። በቃ እሱ ነው እዚህ ቦታ ላይ ያለው። ከልኩ አልፈም ሁሉም ነገር መፍራት የለብሽም። ያንቺ ከት የለብሽም። ያንቺ ከጥሩ ነገር ለነሳ ዘፈኑን የተረዳሽበትና ልትጫወች ያሰብሽበት መንገድ ጉሮሽ የከለከለሽን ነገር ትቼው ማለት ነው። አንቺ ግን የምትጫወችበት መንገድ በጣም ደስ ይላል። ሌላው ግን ምንድነው ቀለሙ የተፈጠረው ድምጽሽ ቀለም ቅጥን ነገር ያለው ነገር እሱ በትንፋሽ አጠቃቀም መጎልበት አለበት። ትንሽ ወጣ ቢል እሱ ጥሩ ነው። እንደ ጥራተሽ ብታልፊ ደስ ይለኛል። እንደ የመረጥሽም ዘፈን በጣም ከባድ ዘፈን ነው። ከዛ ባለፈውም እንደዚህ ነው። ከበድ ያለ ዘፈን ነው የምትወጁ እሱ ላይ ጥንቃቄ አድርጊ። በተረፈ ለአሁኑ ተንጠልጥለሽ ብታልፊ ቅር አይለኝም። የመረጥሽው ዘፈን ሌላ ኮፒ ከተደረገው ዘፈን ጋር የመመሳሰል ነገሮች አሉ። ግን ምናልባት እኔ ኮፒ የተደረገውም ላይ ቅሬታ ያለኝ አንዳንድ እንትኖች አሉ። ይሄ አንቺ ስተት አይደለም። ግጥሞቹን አንቺ ሚለውን አንተ በሚለው ቢስተካከል፣ የጾታ መስተካከል ነገር ቢኖረው ግጥሞቹ ላይ እሱ ጥሩ ነበረ። ምክንያቱም ኮፒ ሲደረግ በዚህ መልኩ ስላልተስተካከለ ይሄ አንቺ ጥፋት አይደለም። እሱ አንዱ ቅሬታዬ ነው። ሌላው አብርሽ ካለው ጋር ትንሽ እኔ የሚቃረነው ምንድነው ድምጽሽ የቀጠነው ከእድሜ ጋር ተያይዞ የሚመጣ ችግር ነው እንጂ አንቺ ፈልገሽ ያመጣሽው ነገር አይደለም። እሱ በራሱ ጊዜ በእድሜ የገፋ በሄደ ቁጥር የሚስተካከል ነገር ነው። ጆሮሽም ጥሩ ነው፣ አለባበስሽ ደስ ይላል። እሱም ጥሩ ነገር ነው። ለኔ ተስማምቶኛል። ይሄን ዙር ብታልፊ ደስ ይለኛል። ጥሩ ነው። ጥሩ ተሰጠዋለሽ። ቆንጆ ነው የምትጫወቹ። አንድ በጣም ቅር ያለኝ ነገር ድምጽ ወደ አፍንጫ እዚች ጋር የምትነፋነፍ ነገር አለች። እሷን በደንብ በአፍ እንዴት ሆኖ በጉሮሮ እንዴት አድርጎ እንደሚመጣ እሱን ነገር በደንብ ቃናው፣ የድምጽሽ ቃና፣ የድምጽሽ ቀለም ላይ ያለውን ነገር በደንብ ለመስራት ሞክሪ እንጂ ሌላ ሌላው ደስ ይላል። ጥሩ ነው አረዳድሽ ሙዚቃ። ስለዚህ ብታልፊ ደስ ይለኝ። እሺ፣ ሶፊ ላለው ደግሞ ተቃውሞ ማለት ነው። የድምጽ ስንት አመትሽ ነው እድሜሽ? 14 ጉርምስና ይባልም ለሴቶች አይደል? እዚህ እድሜ ላይ የሴቶች ቀለም ይለያል ድምጻቸው። የእድሜ ጉዳይ ሲባል ህፃን ልጅ አይደለችም 14 አመት ለሴቶች ድምጽ ማለት ነው። የወንዶች ድምጽ ላይ እዚህ ላይ ጉርምስና ስለሚመጣ ብዙ ጊዜ ያስቸግራል። ስለዚህ መሰረታዊ ቀለምሽ በጣም ቀጭን ነው እና እሱ ላይ ትንሽ ትንፋሽ ጨምረሽበት ማጎልበትና ሙሉ ማድረግ ቅር የሚሉትን ነገሮች ማለት ነው። እሱን ነው የምትለው ነገር ካለ ሶፊ? ያው ብዙ ጊዜ ወንዶች ናቸው እድሜያቸው እያደገ ሲመጣ ድምጻቸው የሚጎረን ነው እንጂ ሴቶች ለረጅም ጊዜ የሚቀጥን ይመስለኛል ካልተሳሳትኩኝ። ለማንኛውም ያው ወደፊት አብረን ከቆየን የምናየው ነው የሚሆነው። ችግሩ በእድሜም ይሁን በችሎታም የሚለውን ነገር ለኔ ያው ሐሳቤ አልተቀየረም። እሺ፣ በድምሩ መሰረት አፍንጫ በሚለው እንስማማ። አፍንጫው ይታረም፣ በጣም እሱ ግዴታ መታረም አለበት። ቢጫ በቀይ ሆኗል ውጤትሽ።